አይ ከኛ ጋር ቆዩ ሰላማችሁ ይብዛ አው በርሁል ካፌ ነው ካፌ ይባላል ዘፎን ሪላክስ ካሜራ አለ አባቴ ምን ሆነ ነው የነጭ ዘንዳ ካፌ ነገር ነው አዎ አሳይ ካሜራ አለ ብራዘር ካሜራ አለ ና ምኑ ጋር መናፈሻ ጋር ነው መናፈሻ የለም ከፊት ለፊት አይ ውድ ኢትዮ ሪላክስ ቤተሰቦች እንዴት ናችሁ? እንዴት ነበር ቪዲዮውን አያያችሁት? ወደዳችሁት? በጣም ጥሩ። ታዲያ ላይክ በተባ መጫን እንዳይረሱ። እንደዚህ ደሳስ የሚሉ የሚያዝናኑ የሚያፍታቱ ቪዲዮዎችን ለማየት ሰብስክራይብ በማድረግ የኛ ቤተሰብ ከሆኑ በኋላ የደወል ምልክቷን መንካት እንዳይረሱ። እናመሰግናለን። ይመቻችሁ። ይህ ኢትዮ ሪላክስ ነው።